ሰላም እንዴት ናችሁ? ዳግማዊ ነኝ። አሁን ካቆምንበት እንቀጥላለን። ስለ ክሬቲንግ ቴብልስ እያየን ነበር። ቴብሎች እንዴት እንደምንፈጥር ያልጀመርነው ምንም የጻፍነው ነገር የለም። ዘ ክሬት ቴብል ስቴትመንት ዩዝ ቱ ክሬት ቴብል ኢን ኤ ዳታቤዝ ዳታቤዝ ላይ ቴብል ለመፍጠር ማለት ነው የሚያስችለን እና ቴብል ለመፍጠር ምን ትላላችሁ? መጀመሪያ ዳታቤዝ መኖር አለበት ማለት ነው። መምረጥ አለባችሁ ማለት ነው ቴብል የምትፈጥሩበትን። ስለዚህ ዩዝ ዳታቤዝ ነው ማለት ስለዚህ የዳታቤዝ ኔም መረጠ ማለት ነው። ከዛ በኋላ ክሬት ቴብል ኔም አለ የቴብሉን ስም ጠቀሰ የሚፈጥረውን። ከዛ በኋላ ደግሞ አትሪቢዩቶችን ገለጸ ማለት ነው። ኮለመን ኔም 1 ዳታ ታይፑን፣ ኮለመን ኔም 2 ዳታ ታይፑን፣ ኮለመን ኔም 3 እና ዳታ ታይፑን ማለት ነው። ዳታ ታይፑ ሊሆን የሚችሉት ቫርካር ሊሆን ይችላል፣ ኢንቲጀር ሊሆን ይችላል። የተለያዩ አይነት ዳታ ታይፖች አሉ ማለት ነው። ዴት ታይም ሊሆን ይችላል። ኮለመን ኔም ደግሞ የኮለመን ስም ልክ እንደ ቴብል ኔም እና ልክ እንደ ዳታቤዝ ኔም ማለት ነው። ዳታ ታይፕ ስፔሲፋይስ ዋት ታይፕ ኦፍ ዳታ ዘ ኮለመን ካን ሆልድ ማለት ነው። ልክ በሲ ፕላስ ፕላስ ወይም በጃቫ በምናምን ኢንቲጀር ደብል ምናምን እንደሚባለው ዳታ ታይፕ ይሄም ተመሳሳይ ነው፣ ልዩነት የለውም ማለት ነው። እዚህ ጋር ዩዝ ማይ ፈርስት ዲቢ ያለ እኛ ከዚህ ቀደም በነበረ ቱቶሪያል የፈጠርነው ማይ ፈርስት ዲቢ የሚል ዳታቤዝ አለ። እሱን ተጠቀመ። ከዛ ክሬት ቴብል ብሎ ከማይ ፈርስት ዲቢ ውስጥ ዩዝ ማይ ፈርስት ዲቢ ካለ ከዚህ በኋላ የሚፈጠሩት ቴብሎች ስፔሲፋይ ማድረግ አይጠበቅበትም የትኛው ዳታቤዝ ብሎ አንድ ዚ ዩዝ ማይ ፈርስት ዲቢ ስላለ ማለት ነው። ከዛ የምትፈጥሩት ሁሉም ቴብሉ ላይ የምታደርጓቸው ነገሮች ተጽዕኖ የሚፈጠር የሚሆኑ ማለ ነው ማለት ነው። ዩዝ ካላችሁት ዳታቤዝ ላይ አሁን በዚህ ኬዝ ማን ነው? ማይ ፈርስት ዲቢ ላይ ማለት ነው። ከዛ ክሬት ቴብል ስቱደንት ብሎ ስቱደንት አይዲውን ቫርካር 10 ስቱደንት ፈርስት ኔም ወይም ኤፍ ኔምን ቫርካር 50 ማለትም 50 የሚለው በዚህ በጎን የሚጻፈው ማለት ነው። ኢንቲጀርን ብላችሁ የግድ ኢንቲጀር ብቻ አይደለም ኢንቲጀር ኢንት ብላችሁ በቅንፍ ውስጥ ስፔሲፋይ ማድረግ ትችላላችሁ ሌንግዙ ማለት ነው። እና ይሄ ሌንግዙ ጠቀሜታው ምንድነው? ሌንግዝ በቃ የቫርካሩ ሌንግዝ ትንሽ ይጠቀማለሁ ብላችሁ ካሰባችሁ ቫርካር ሌንግዙን ትንሽ ማድረግ ኦፕቲማይዜሽን ማለት ነው። ብዙ የምትጠቀሙ ከሆነ ኤፍ ኔም አሁን ብዙ ነው ብላችሁ ካሰባችሁ ሰፋ ማድረግ ማለት ነው። ስቱድ ሴክስ ብሎ ቫርካር 50 አለ ማለት ነው። እንደዚህ አድርጎ ቴብሉን መፍጠር እንችላለን። እኛ እዚህ ጋር መጀመሪያ ከዚህ ቀደም እንዳደረግነው ሾ ዳታቤዝ ስንበል ያሉን ዳታቤዞች ማየት እንችላለን እንደዚህ በሚለው ማለት ነው። ከዚህ ውስጥ አሁን ያለን ምን የሚላለን? ማይ ፈርስት ዲቢ የሚላለን ይሄንን መጠቀም ፈልጋለሁ። ስለዚህ ዩዝ የሚለውን ኪወርድ ተጠቅሜ ዩዝ ማይ ፈርስት ከዛ ዲቢ ያው ሴንሲቲቭ አይደለም ዳታቤዝ ቼንጅ ዳለኝ ማለት ነው። ስለዚህ አሁን ከዚህ ውስጥ ክሬት ቴብል ብዬ ቴብል መፍጠር መጀመር እችላለሁ ማለት ነው። ሳይዙ ሊጨምር የተወሰነ ከዛ ክሬት ቴብል ትላላችሁ። የቴብሉ ስም ስቱደንት ነው የሚፈጠረው። ከዛ እዚህ ጋር ሳስታውስ ምንድን ነበር መጀመሪያ አይዲ ነው። ከዛ ኤፍ ኔም እና ላስት ኔም። እሺ ስለዚህ ስቱድ አንደርስኮር አይዲ ከዛ ቫርካር ብዬ ቫርካር 11 አልኩት ኮማ ብዬ ሳይዙን ልቀንሰው የተወሰነ እንትን አሁን ደግሞ ስቱድ ነው የሚለው ስቱድ አንደርስኮር እቺን ነገር ወደ ታች ነው አብዳት እየታየን አይደለም። እሺ እዚህ ጋር እናርጋትና እንጻፍን ማለት ነው። ስቱድ የመጀመሪያው ኤፍ ኔም ነው ካሜል ኬዚንግ ነው። ከዛ ኤፍ ካፒታል አድርጎ ኤንን እንትን የሚላት ማለት ነው። ልክ እንደ ክላስ አይነት ነው። ካሜል ኬዝም ላይሆን ይችላል ክላስ ሲሰየም በጃቫ ማለት ነው። ከዛ እንደዚህ ካልነው በኋላ ቫርካር ብለን ስም ሰፋ ይላል ከአይዲ ልክ ስለዚህ 50 እናድርገው። ከዛ ኮማ ብዬ በተመሳሳይ ስቱድ አንደርስኮር ኤል ኔም እላለሁ ማለት ነው። ኔም ከዛ በኋላ ቫርካር 50 አልኩት ማለት ነው። ሌላ ሁለት የሚቀርና አለ። አንደኛው ኤጅ ነው፣ ሁለተኛው ሴክስ ነው። የኤጅ እድሜ በምን ነው የሚሆን? በእንትን ነው የሚሆን። ኤጅ ብላችሁ ዳታ ታይፑ የሚሆን ኢንት ነው። ኢንቲጀር ማለት ትችላላችሁ። ከፈለጋችሁ ደግሞ ኢንት ማለት ትችላላችሁ ማለት ነው። እዚህ ጋር ኢንቲጀር ማለት ትችላለሁ። ዲፎልቱ ኢንቲጀር ብላችሁ ምንም ስፔሲፊክ አላደርጋችሁ እንትኑ ሌንግዙ 11 ነው የሚሆን። ከፈለጋችሁ ደግሞ ሌንግዙን ራሳችሁ ኢንት ብላችሁ እንደዚህ መስጠት ትችላላችሁ ማለት ነው። ከዛ አንድ የመጨረሻ የሚቀረኝ ማን ነው? ሴክስ ነው። ስለዚህ ሴክስ ብዬ ቫርካር ከዛ ሌንግዙ ስንት ላድርገው? 20 ላድርገው። 1 2 ፊሜል ወይ ሜል ሲል ስለሚረዝም 10 እናድርገው።
ከዛ ክሬት ቴብል ስቱደንት የተሳሳተ ነው ያለ አይመስለኝም። ኢንተር እንነካለን። ከዛ እንትን ዲስክራይብ የሚል ኪወርድ አለ። ዩዝ የሚለው ኪወርድ ለማን ነው ብቻ የሚያገለግል? ለዳታቤዞች ነው። ስለዚህ ዩዝ ቴብል ዩዝ ዳታቤዝ አትሉም። እዚህ እንዳያችሁት ዩዝ ማይ ፈርስት ዲቢ ብቻ ነው ያላችሁ። ልክ እንደዛ ሁሉ ዲስክራይብ የሚለው ኪወርድ ለቴብል ብቻ ስለሆነ ቴብል ይሁን ወይ እንትን ይሁን ስፔሲፋይ ማድረግ አይጠበቅባችሁ። ነገር ግን እዚህ ጋር ክሬት ዳታቤዝ የሚባል ሌላ ስላለ ክሬት ብላችሁ ቴብል የቴብሉን ስም ትላላችሁ። ዳታቤዝ በሚሆንበት ጊዜ ደግሞ ክሬት ከዚህ ቀደም በነበረው ይተላለተናል። ዳታቤዝ ብላችሁ የዳታቤዙን ስም ማለትም ማይ ፈርስት ዲቢ ትላላችሁ። አሁን ግን ዲስክራይብ እና ዩዝ ግን አሁን ዲስክራይብ ለእንትን ለቴብል ብቻ፣ ዩዝ ደግሞ ለማን ብቻ ነው የሚያገለግል? ለዳታቤዝ ብቻ ስለሆነ ዩዝ ብላችሁ ዳታቤዙን ስም ብቻ ነው እንጂ ዳታቤዝ የሚለውን ኪወርድ መጠቀም አይጠበቅባችሁም። እዚህ ጋር ደግሞ ዲስክራይብ ብላችሁ ምንድነው የምጽፉ? አሁን የቴብሉን ስም ብቻ ነው መጻፍ የሚጠበቅባችሁ። ማለትም በእኛ ኬዝ ስቱደንት። ከዛ እዚህ ጋር እንደምታዩት እንደዚህ አድርጎ ያሳያችኋል። ይሄ እንትን ላይ ይሄ PHP አይታችሁ ከነበር ማለት ነው። PHP አይታችሁ ከነበር እዛ ላይ አጋጥሟችሁ ሊሆን ይችላል። ይሄ ማለት ነው ውስጥ ገብታችሁ በግራፊካል ዩዘር ኢንተርፌስ ደስ በሚል መልኩ አለ ይሄ ነገር ማለት ነው። እዚህ ጋር ፊልዶች ናቸው። ስቱድ አይዲ፣ ስቱድ ኤፍ ኔም፣ ስቱድ ላስት ኔም፣ ስቱድ ኤጅ፣ ሴክስ እና ደግሞ እዚህ ጋር ደግሞ ምንድነው ታይፑ ምንድነው? ዳታ ታይፑ ቫርካር 11 ይናገራል። ነል ይላል። ይሄ አሁን ሁሉም ነል ናቸው የሚቀመጥባቸው ማለት ነው። እዚህ ጋር ነል አይቀመጥበትም ማለትም ኢምፒቲ መሆን አይችልም። ኖ ካላችሁት የግድ ሰው ማስገባት አለበት፣ ካለበለዚያ አያሳልፈውም፣ እንደ ኤረር ይለዋል ማለት ነው። እንደ ኤክሴፕሽን ሃንድሊንግ ማየት እንችላለን። እዚህ ጋር ዲፎልት የሚባል አለ። ይሄ ደግሞ ዲፎልቱ ምንድነው? መጀመሪያ ሰው ካላስገባበት ቫልዩ ዲፎልት ቫልዩ እናንተ መስጠት ትችላላችሁ። አሁን ግን የሁሉም ሰው ካላስገባበት ምንድነው የሚሆን? ነል ነው የሚሆን ማለት ነው። ይሄኛው ሸውዶ ነበር። ምንድነው ስለ ፊልዶች በምረዳበት ጊዜ ፊልድ ማለት ምንድነው ኮለመን ነው ይሉኛል። ነገር ግን እዚህ ጋር ሳያቸው በሮ ተቀምጠው ያቸዋሉ። ልክ እንደ ፋይል ማለት ነው። ልክ እንደ ዳታዎች አሁን ከዚህ በሚቀጥለው ቱቶሪያል የምናየዋለን። ሴሌክት የሚል ኪወርድ በዛ ተጠቅመን ዳታ ሪትሪቭ እናደርጋለን። እንዲሁም ደግሞ ኢንሰርት በሚል ኪወርድ ተጠቅመን ዳታ እናስገባለን። በምናስገባበት ጊዜ በሮ መልኩ ነው የሚሆነው። እንደዚህ አግድምና ያኔ ሮ ነው ይሄ ነገር ወይስ ኮለመን ነው ምንድነው ያልኩ ግራ አጋባለሁ። ነገር ግን ፊልዶች ምንድናቸው? ኮለመን ናቸው። አሁን ዳታ ስናስገባ በደንብ ግልጽ ይሆንላችኋል። እነሱ ኮለመን የሆኑና ከላይ የሆኑና ከዛ በሮ ዳታ ይገባል። አይዲ አንድ ከዛ ፈርስት ኔም ምናምን ላስት ኔም ኤጅ ሴክስ እያለ የአንድ ሰው ገባ፣ ከዛ የሁለት ሰው ይገባል፣ የሶስት ሰው ይገባል። እንደዛ እያለ ይቀጥላል ማለት ነው። ለምሳሌ የፔሽንቶች ሊስት ሊሆን ይችላል፣ ወይም የዶክተሮች ሊስት ሊሆን ይችላል፣ ወይም የነርሶች ሊስት ማለት ነው። እሱ ሮ ወይም ዳታ እንለዋለን። እነዚህ ግን ፊልድ የምንላቸው ዳታ ሳይሆኑ ምንድናቸው? ኮለመኖቹ ምንድናቸው? እነዚህ ስቱድ አይዲ፣ ስቱድ ኤፍ ኔም፣ ስቱድ ላስት ኔም እና ኤጅ ሴክስ ምንድናቸው? ፊልድ ናቸው ማለት ነው። ከዛ ይሄን ካየን እንዴት ቴብል እንደምንፈጠር ካየን አሁን ደግሞ አዲንግ አትሪቢዩትስ አልተር ቴብል ኔም አድ ኮለመን ኔም ከዛ ዳታ ታይፑ ማለት ነው። አልተር የሚለው ኪወርድ እንጠቀማለን። እዛ አልተር ቴብል ኮማንድ አለው ዩዘር ቱ ቼንጅ ዘ ስትራክቸር ኦፍ ቴብል የቴብሉን ስትራክቸር ለመቀየር ያስችለናል። አልተር ቴብል ብዬ ቴብሉን ስፔሲፋይ ማድረግ አለብኝ። ለምንድን ነው ቴብሉን ስፔሲፋይ ማድረግ ያለብኝ? ዝም ብዬ አልተር ብዬ የቴብሉን ስም ብቻ ማልጽፍ ለምንድን ነው? ምክንያቱም የተለያዩ ቴብሎች አሉ፣ መምረጥ አለብኝ። አሁን እኛ እንደ ድንገት ከማይ ፈርስት ዲቢ ከሚለው ውስጥ የፈጠርነው አንድ ቴብል ነው፣ እሱም ስቱደንት ነው። ነገር ግን ሌላ ሊኖር ይችላል፣ ስቱደንቱ ሊኖር ይችላል፣ ስቱደንት ስሪ ወይም ደግሞ በቅድሙ ኬዝ ፔሸንት፣ ነርስ፣ ዶክተር የሚባል ቴብል ሊኖር ይችላል። ስለዚህ ስፔሲፋይ ማድረግ አለብኝ የትኛው ቴብል እንደሆነ። ከዛ አድ የሚለውን ኪወርድ ይጠቀምና ከዛ ስቱድ ግሬድ ብሎ ባርካር ዋን ስቱድ ግሬድን ሳልጨምር ረስቸው አለውን በል ማለት ከሴክስ በኋላ መጨመር ፈልጉ። ሰዓታችን አለቀ እያለ ነው። እቺን እንጨርሳትና ይበቃናል። ስለዚህ እንደዚህ አድርጌ መጨመር ይችላል ስቱድ ግሬድ ብዬ ከዛ ዳታ ታይፑን እጠቅሳለሁ ማለት ነው። የረሳሁት ካለ እንደዚህ አድርጌ መጨመር ይችላለሁ። ስለዚህ አሁን እዚህ ጋር ምን እላለሁ? አልተር ቴብል ብዬ የቴብሉ ስም ማን ነው? ስቱደንት ነው። ከዛ አድ ብዬ ማንን ልጨምር? ስቱድ ግሬድን ልጨምር ማለት ነው። ስቱድ ግሬድን ልጨምር። እንትኑ ምንድነው? ዳታ ታይፑ ቫርካር የግሬድ አንድ ነው። ኤው ሊሆን ይችላል፣ ቢ ሊሆን ይችላል፣ ሲ ሊሆን ይችላል። ያው ፕላስ የሚሉት እንትታል ማለት ነው። አልተር ቴብል ስቱደንት አድ ስቱደንት ግሬድ ቫርካር ስህተት ያለን አይመስለኝም። ከዛ በኋላ አሁን ማየት እንችላለን እንዴት አድርገን ዲስክራይብ በሚለው ኪወርድ እንዳልኳችሁ የላይኛውን የታችኛውን ሮ በመጫን ከዚህ ቀደም የሰራችኋቸውን ማግኘት ትችላላችሁ ማለት ነው።
ከዛ ዲስክራይብ ስቱደንት በሚልበት ጊዜ ተጨማሪ ማንን አገኛለሁ? ስቱድ ግሬድ የሚል ተጨምሮ አገኛለሁ ማለት ነው። እዚህ ጋር እንደምታዩት ስቱድ ግሬድ ከሴክስ በኋላ ተጨመረ ማለት ነው። ከዛ ዲሌቲንግ አትሪቢዩትስ አልተር ቴብል ቴብል ኔም ድሮፕ ኮለመን ኮለመን ኔም። ይሄ ደግሞ በተመሳይ አድ በሚለው ፈንታ ማን ተካላችሁ? ድሮፕ ተካላችሁ። ከዛ ግን የሚለየው ምንድነው? ድሮፕ ትላላችሁ ከዛ ኮለመን የሚል ኪወርድ ትጠቀማላችሁ። ከዛ የኮለመኑ ስም ብቻ ነው የምትጽፉ እንጂ ዳታ ታይፑን አትጽፉም። በስሙ ብቻ በቂ ነው ማለት ነው። ስለዚህ እዚህ ጋር እኔ አሁን ማንን መደለት ፈለኩ? ቆይ እዚህ ጋር ኤግዛምፕል አለ። እዚህ ጋር ዲሌቲንግ ዘ ቴብል ይላል። አልተር ቴብል ስቱደንት ኤግዛምፕል ይሄ ራሱ ነው። ስቱዴጅን መደለት ፈለገ። ስለዚህ ስቱዴጅ ኮለመንን ማጥፋት ፈለኩ። ይሄኛውን ኮለመን እንዳይኖር ፈለኩ። ስለዚህ ምን አደርጋለሁ? የቅድሙን ልጠቀሙ አልተር ቴብል የሚለው ማለት ነው። አልተር ቴብል ስቱደንት የሚለው እንዳለ ሆኖ እችን ወደ ማን መቀየር ነው? ወደ ድሮፕ መቀየር ነው የሚጠበቅብኝ። ከዛ ኮለመን የሚል እዚህ ጋር ጨምራለሁ። ኮለመን ከዛ የኮለመኑ ስም መደለት የምፈልገው ኤጅን ነው። እሱን እናገራለሁ። ከዛ ዳታ ታይፕ አያስፈልገኝም። ስለዚህ ዲሌት ኪወርድን ተጠቅሜ ያጠፋለሁ ማለት ነው። ከዛ ኢንተር በሚልበት ጊዜ ኤድ ይደለታል ብዬ ተስፋ አደርጋለሁ። ተደለተ። ከዛ አሁን እንደገና ዲስክራይብ ብለን በምናይበት ጊዜ ኤጅን አናገኘውም ማለት ነው። እዚህ ውስጥ 5 ብቻ ነው ያለ ፊልድ። አንደኛው ስቱድ አይዲ ነው፣ ኤፍ ኔም ነው፣ ላስት ኔም እና ሴክስ እና ስቱድ ግሬድ ማለት ነው። እሺ ይሄን ካየን 15ኛው ዲሌቲንግ ዘ ቴብል ድሮፕ ቴብል ቴብል ኔም ድሮፕ ቴብል ስቱደንት በሚልበት ጊዜ የስቱደንት ቴብል ይደልትልኛል ማለት ነው። እዚህ ጋር ኤክሰርሳይዝ አለ። ይሄን አይተን በቃ ይበቃናል። ስለዚህ ይሄኛውን አሁን የሰራነውን ቴብል ከምንደልተው ምን እናድርግ መሰላችሁ? ክሬት ብዬ አዲስ ቴብል ልፍጠር። ክሬት ለማሳየት ብቻ እናንተ ማለት ነው። ቴብል ለመፍጠር ብዙ ነው እንትኑ ይሄ ኮለመን የኮለመኖችን ዳታ ታይፓቸውን ስፔሲፋይ ማድረግ ስለሚጠበቅብኝ በቃ ላሳያችሁ እንዴት ድሮፕ እንደምታደርጉት። ድሮፕ ዳታቤዝ ብላችሁ የዳታቤዝን ስም እንደምትጽፉት ሁሉ ደግሞ ድሮፕ የሚለው ለሁለቱም ነው የሚያገለግል፣ ለቴብልም ለዳታቤዝም ማለት ነው። ዲሌት የሚለው ኪወርድ ግን የሚያገለግል ለኮለመኖች ነው። ስንደርስበት እናየዋለን። ድሮፕ ብዬ ከዛ በኋላ ቴብል እላለሁ። ምደልተው ቴብል ነው ዳታቤዝ አይደለም። ከዛ የቴብሉን ስም ማለትም ስቱደንትን መደለት ፈልጋለሁ። ስቱደንት። ስለዚህ ስቱደንት እንደለተልኝ። አሁን ከዚህ በኋላ ሾ ቴብልስ ብለው ከዳታቤዝ ውስጥ ምንም ቴብል አላገኝም። ቴብል ስል ምንም ቴብል አላገኝም። ኢምፕቲ ሴት ይለኛል ማለት ነው። ይሄን ይመስላል። ስላዳመጣችሁኝ ምንም ቴብል ስለሌለ ከማይ ፈርስት ዲቪ ውስጥ ማለት ነው። እኔ ማየት የፈለኩ ስቱደንት የሚል ቴብል ነው፣ ነገር ግን የለም። ምክንያቱም እዚህ ጋር ድሮፕ ቴብል ስቱደንት ብዬ ስለደለትኩት ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉን አትርሱ። ሰብስክራይብ ካደረጋችሁን በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም ሁኑ።